በትግራይ ክልል ባለፈው ክረምት ባዝርት ከተሸፈነው መሬት ለማግኘት የተቻለው ምርት የቅዱን 37 በመቶ ብቻ እንደሆነ የክልሉ ግብርናና ተፈጥሮ ሀብት ቢሮ ለአሜሪካ ድምጽ አስታወቀ። ምርቱ በጊዜው አስተዳደሩ ከመመራው የክልሉ አካባቢ የተገኘና ከቅድ በጅጉ ያነሰ እንደሆነ የገለጹት የቢሮ ኃላፊው አቶ ዓለም ብርሃን ሐሪፈየው አርሶ አደሩ ርዳታ እንዲጠብቅ አድርጎታል ብለዋል። የትግራይ ታራሽ መሬት 1.3 ሚሊዮን ሄክታር ነው። ከዚህ ዘንድሮ ያረስነው በጊዜው አስተዳደር ስር ያለው ወደ 48% ብቻ ነው። ከዚህ ውጭ ያለው 52% መሬት በተለያዩ ኃይሎች እጅ ውስጥ ያለበት ሁኔታ ነው ያለው። በጊዜው አስተዳደር ስር ካለው 48% መሬት ደግሞ 472,000 ሄክታር በድርቅ ወቅቱ ባልጠበቀ ዝናብ በበረዶ በጣት መንጋና በሌሎች ምክንያቶች የተጎዳበት ሁኔታ ስላለ አጠቃላይ እንደ ትግራይ ኤክስፔክት ያደረግነው ፕሮዳክሽን በጊዜው አስተዳደሩ ስር ያለው መሬት 15 ሚሊዮን ነበር ኤክስፔክት ያደረግነው ፕሮዳክሽኑ ማለት ነው። እስካሁን ባለው ሁኔታ ግን 5 ሚሊዮን ኩንታል which is 37% ብቻ ያለበት በመሆኑ ወደ 4.5 ሚሊዮን ህዝብ እርዳታ ድጋፍ በሚያስፈልግበት ሁኔታ ያለን ነው። በክልሉ ለመታረስ ከመቻለው በአጠቃላይ መሬት 49% የሚሆነው ባጋ ተመው ድርቅ የተነሳ ዓለም ታረሱን ባለፈው ሳምንት ክልሉን የጎበኘው የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጋው ለብዙሃን መገናኛ በሰጡት መግለጫ አመልክተዋል። የኮሚቴው አባላት ጉብኝት ባካሄዱባቸው የተፈናቃይ ማዕከልና በድርቅ በተጎዱ አካባቢዎች የሚኖረው ህዝብ በችግር ውስጥ እንዳለ መገንዘባቸውን ገልጸዋል። መንግስትና እርዳታ ሰጪ ተቋማት በቂ ሰብአዊ ድጋፍ እንዲያደርጉም ጥሪ አቅርበዋል። ሩነቱ ምክንያት ከፍተኛ የሆነ ጉዳት ደርሷል። ከዚህ መተለሳ ከቀያቸው ኑሯቸው የተፈናቀሉ እና በየመጠለያ ጣቢያው የሚገኙ ዜጎች አሉ ማለት ነው። እንደዚሁም ደግሞ ድርቅ በመታቸው አንዳንድ አካባቢዎች ምግብ እጥረት መኖር ብቻ ሳይሆን የውሃም እጥረት መኖሩ ራሱ ህዝቡ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን ተገንዝበናል። ክልሉ ብቻውን ሊወጣው የሚችለው ችግር አይደለም። ይህ ችግር አገራዊ ችግር ነው። ይህን አገራዊ ችግር ደግሞ መቋቋም እንድችለው እንደ አገር ስለሆነ ክልሉ መንግስትም የፌደራል መንግስትም እንዲሁም የተቀረው የኢትዮጵያ ህዝብም ወገኑን ሊታደግ የሚችልበትን ሁኔታ ማመቻቸት አስፈላጊ ነው ብለን ነው የምንገምተው። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረህይወት ገብረ እግዚአብሔር የቋሚ ኮሚቴው አባላት ጉብኝት በክልሉ አስቸኳይ እርዳታ እንደሚሻ ለገለጹት 4.5 ሚሊዮን ህዝብ በቂ የምግብ ድጋፍ ያገኝ ዘንድ ግፊት ለማድረግ ያግዛል ብለዋል። በትግራይ ህዝብ አስቸኳይ እርዳታ ካልደረሰ ከካሲት መጋየት ባጋጉበት ያነሴት ሀንገር ሲዝን ያጋጥማል። በጣም ከባድ ችግር ሊያስከትል እንደሚችል ነው ያሰምር የሚባለው ክርክር ውስጥ ነገሮችም ተነስተዋል። የክልል መንግስትም የፌደራል መንግስትም በዚህ ክርክር ውስጥ መግባት አለባቸው። 4.5 ሚሊዮን የሚሆን ህዝብ አስቸኳይ እርዳታ ያስፈልገዋል። አሁን ደግሞ የሰው ስደት አለ፣ የሰው ሞት አለ፣ የእንስሳት ስደት አለ፣ የእንስሳት ሞት አለ። ከቋሚ ኮሚቴው አባላት ጋር በነበረው ውይይትም በድርቅ ለተጎዳው ህዝብ አስቸኳይ ድጋፍ ሊቀርብ እንደሚገባ ተግባብተናል ሲሉ ኮሚሽነሩ አክለው ገልጸዋል። የክልሉ ግብርናና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ዓለም ብርሃን ሐሪፈየው በበኩላቸው የምክር ቤቱ አባላት በክልሉ ሙሉ ሰላም እንዲሰፍንና ሰብአዊ ድጋፍም ያለ ገደብ እንዲገባ ያግዛሉ ብለው እንደሚጠብቁ ተናግረዋል። ከፓርላማ አባላትና በተለይ ደግሞ ከዚህ ጉዞ በኋላ ኤክስፔክት የምናደርገው አንደኛው ነገር ሰላሙን ይበልጥ ማጠናከር ስለሆነም የሰላም ስምምነቱን ሙሉ በሙሉ በመተግበር 52% መሬት የተለያዩ ኃይሎች ስላለ ይህንን ወደ ነበረበት እንዲመለስ አይዲፒ ሰንተሮች ተፈናቃይ ያሉ ህብረተሰቦች ወደ ነበሩበት ቦታ ተመልሰው ለራሳቸው ሆነው ሌላ እንዲሆኑ ማድረግ ስለሆነም የሰላም ስምምነቱን ሙሉ በሙሉ ተግባራዊ ማድረግ በዚህም ትግራይ ወደ ነበረችበት ወደ ስታተስ ኮ የመመለስ እንቅስቃሴው አጠናክረው ይቀጥላሉ። ይህንን ነው ኤክስፔክት የምናደርገው። በእነዚህ በጦርነትም በእነዚህ ተፈጥሯዊ አደጋዎችም ክራይሲስ ስላለና ከዚህ አንጻር ሞትም እየበዛ ስለሆነ ይሄ ያልተገደበ ሰብአዊ ድጋፍ እንዲጠናከር የማድረግ እንቅስቃሴም ያደርጋሉ ብለን ኤክስፔክት እናደርጋለን። በተጨማሪም የግብርና ግብአቶችና ዘመናዊ መሳሪያዎች ወቅቱን ጠብቀው ለአርሶ አደሩ እንዲቀርቡ የምክር ቤቱ አባላት የበኩላቸው እገዛ እንዲያደርጉ ምክትል ኃላፊው አክለው ጠይቀዋል። ለአሜሪካ ድምጽ ሙልጌታ ጽብሃም መቀለም።